ይህች እኛ ያለንባት ምድር በተለያዩ ሚስጥራት የተሞላች ምድር ስትሆን ታዲያ እኛም ለዛሬ ለሰው ልጅ ከተደበቀው አደገኛ ደሴት አንስተን በአስፈሪ አሻንጉሊቶች እስከተሞላው የሜክሲኮ ደሴት ድረስ ሚስጥራዊ ደሴቶችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ በእባብ የተሞላው ደሴት። የብራዚል መልካ ምድርን ይዘን 33 ኪሎ ሜትር በስተ ምስራቅ ስንጓዝ ይህን እጅግ አደገኛ በባህር የተከበበ ደሴት የምናገኘው ሲሆን ይህም እጅግ ሞቃታማ ደሴት ኪማንዳ ግራንዴ በሚል የተሰየመ ሲሆን አንዳንዶች ደግሞ ስኔክ አይላንድ ይሉታል። ታዲያ ስያሜውን ያገኘው ደሴቱ በያዘው ቅርጽ አሊያም በሌላ ምክንያት ሳይሆን እጅግ ድንቅ በሚል መልኩ በውስጡ ሰግስጎ በያዛቸው በርካታ መርዛም እባቦች ምክንያት ነው። ደሴቱ በአንጻራዊነት አነስተኛ የሚባል ስፋት ያለው ደሴት ሲሆን ይህም በጥቅሉ 106 ሄክታር አሊያም ደግሞ 80 የእግር ኳስ ሜዳዎች እርስ በርስ ቢያያዙ የሚያክሉትን ስፋት ይዟል። ታዲያ ይህ ከስፋቱ ጋር ያልተመጣጠነ የእባቦች ክምችትን የያዘው ደሴት በየአንድ ሜትር ርቀት ውስጥ ቢያንስ አንድ እባብ እንደሚገኝ ይነገርለታል። ይህም ማለት በየሁለት እርምጃ ከሁለት በላይ እባቦችን የማግኘት እድላችሁ ሰፊ ነው እንደማለት ሲሆን በጥቅሉ በዚያ አስፈሪ ደሴት ላይ መራመድ በእባቦች ላይ እንደ መረማመድ ይቆጠራል ብንል ማጋነን አይሆንብንም። እናም በአጠቃላይ ከ4000 በላይ ለሕይወት አስጊ የሆኑ መርዛማ እባቦች የያዘ ሲሆን ከነዚህ መካከል በዋናነት የሚጠቀሰው በዓለም ደረጃ እምብዛም የማይታየውና እጅግ መርዛማ የሆነው ጎልደን ላንስ ሄድ ቫይፐርስ የተሰኘው አደገኛ የእባብ ዝርያ ከሚገኝባቸው ጥቂት የዓለማችን ክፍሎች አንዱ ይህ ደሴት ነው። የዚህ እባብ መርዝ ወደ ሰውነት ውስጥ በገባ በአንድ ሰዓት ውስጥ ብቻ ለሞት የሚያበቃ ሲሆን የብራዚል መንግስት የስፍራውን አደገኛነት በመረዳት ማንኛውም ሰው ወደዚህ ስፍራ ድርሽ እንዳይል የከለከለ ሲሆን ጥናትና ምርምር ለመስራት ለሚፈልጉ ሰዎች ብቻ ግን ፈቃዱን አልፎ አልፎ ይሰጣል። ታዲያ የተከለከለውን ነገር አጥብቆ ማወቅ የሚፈልገው የሰው ልጅም ደሴቱ ላይ የሚገኝን አንድ ውድ ነገር ፍለጋ አዘውትሮና ሕይወቱን አደጋ ላይ ጥሎ ወደ ደሴቱ ከመሄድ ያልቦዘነ ሲሆን በተለያዩ ጊዜያት የተለያዩ ሰዎች ወደ ስፍራው በመሄድ ደሴቱን ለማየት ሙከራ ያደረጉ ቢሆኑም የሁሉም ፍጻሜ ግን ጥሩ አልነበረም። እንደ አውሮፓን አቆጣጠር በ1800ዎቹ የብራዚል አካባቢ ነዋሪዎች በደሴቱ የሚገኙትን እባቦች ለማጥፋትና ደሴቱን ለመኖሪያ አመቺ ለማድረግ በእሳት ለማያያዝ ሞክረው የነበረ ቢሆንም በአካባቢው ባለው አረንጓዴ ደኖችና እርጥበታማ እጽዋት ምክንያት ሙከራቸው አጥጋቢ ሳይሆን ቀርቷል። ታዲያ አሁንም ድረስ በእሳት የተቃጠለው ስፍራ ባዶ ሆኖ በደኑ መካከል የሚታይ ሲሆን አንዳንድ ስለ ስፍራው በቂ መረጃ የሌላቸው መርከበኞችም በውቅያኖሱ ሲቀዝፉ ቆይተው ምሽቱን በዚያ ለማሳለፍ መልህቃቸውን ከደሴቱ አቅራቢያ ጥለው ወደ ደሴቱ ጎራ ያሉ ቢሆንም አንዳቸውም ግን በሕይወት ከደሴቱ ሊወጡ አልቻሉም ነበር። ታዲያ ይህንን አደገኛ ደሴት ተቋቁመው በሕይወት መቆየት የቻሉት ብቸኛ ሰዎች የብራዚል ወታደሮች ብቻ ሲሆኑ እንደ አውሮፓውያን አቆጣጠር በ1909 ዓ.ም ከደሴቱ የሚሰሙት አስፈሪ ታሪኮችና የሞት ዜናዎች መስማት የታከተው የብራዚል መንግስት ስፍራው ድረስ እንዲሄዱና ሁኔታውን እንዲያጣሩ በሚል የጦር ወታደሮቹን ወደዚያ በመላክ ከፍ ብሎ የተሰራ ላይትሃውስ እንዲሰሩ ያደረገ ሲሆን አንድ ብራዚላዊ ጠባቂም ከነ ቤተሰቦቹ ወደ ቦታው በመመደብ ወደ ደሴቱ የሚመጡ ሰዎችን ስለ አደገኛነቱ እንዲያስጠነቅቅና እንዲጠብቅ አሰልጥነው ይመድቡታል። ሆኖም ግን በዚህ አስፈሪ ስፍራ ላይ በተገነባው ላይትሃውስ ላይ እንዲጠብቅ የተመደበውን ሰው ከጊዜያት በኋላ ሊያዩት ሲመጡ ፍጹም በሚያሳዝን ሁኔታ ከነመላ ቤተሰቡ ሞቶ የተገኘ ሲሆን የሞታቸው መንስኤ በትክክል የሚታወቅ ባይሆንም የደሴቱ አደገኛ እባቦች ቤተሰቡ በተኙበት ሌሊት ላይ ነድፎ ሳይገሏችሁ እንዳልቀረ ተገምቷል። ከዚህ አሳዛኝ ክስተት በኋላም የብራዚል መንግስት ሌሎች ሰዎች በዚህ ስፍራ ሆነው ደሴቱን እንዲጠብቁት ሊያስገድድ ስላልፈለገ በምትኩ የአገሪቱ የጦር ኃይል በየዓመቱ ወደ ላይትሃውሱ በመሄድ ቅኝት እንዲያደርጉ አድርጓል። ታዲያ አይበለውና አንድ ሰው እግር ጥሎት ወደዚህ ደሴት ከሄደና ከእባቦቹ ጋር ከተገናኘ ነፍሱን ለማትረፍ ማድረግ ካለበት ነገር ውስጥ የመጀመሪያው በተቻለ ፍጥነት ከደሴቱ 33 ኪሎ ሜትር ርቀት ላይ ወደሚገኘው የብራዚል የባህር ዳርቻ ማምለጥ ሲሆን ይህ በእርግጥ እጅግ ከባድ ከሆነበት ደግሞ ወደ ስፍራው በዋናነት የሚመጡት የደቡብ አፍሪካ ዕቃ የጫኑ መርከቦች እርዳታ መጠየቁ ሌላኛው መፍትሄ ነው። ይህ
ምንም ካልተሳካ ግን በላይታውስ ውስጥ ለጊዜው በመቆየት ህይወትን ማዳንም ይቻላል። የላይታውስ ማማ ላይ መውጣት ከተቻለ ደግሞ በዚያ ያለው እይታ እጅግ የሚማርክ ሲሆን፣ ማማው ጫፍ ላይ የተተከለው ባውዛ መብራትም ወደ ደሴቱ የሚመጡ ሰዎችን ለማስጠንቀቂያ እንዲያገለግል ታስቦ የተሰራ ሲሆን፣ የሁሉ አማራጭ ያልተሳካለት ሰው ግን ያለው ብቸኛ አማራጭ እስከቻለው ጊዜ ድረስ በደሴቱ እንደምንም ለመቆየት መሞከርና እርዳታ እስኪመጣ እየጸለየ መጠባበቅ ብቻ ሲሆን፣ በደኑ ውስጥ ባለው በርካታ የሙዝ ተክልና ፍራፍሬዎች በመመገብ ህይወቱን ማቆየት ይችላል። ነገር ግን ከማማው ወርዶ ይህንን ማድረግ አቆየዋለሁ ያሉትን ህይወት ማሳጣት እንዳይሆን መጠንቀቅ ግድ የሚል ሲሆን፣ ምክንያቱም በአንድ ወቅት ወደዚህ የባብ ደሴት እግር ጥሎት የመጣ ሰው በደኑ ያለውን ሙዝ አውርዶ ለመብላት ወደ ዛፉ እንጨት ይዞ በማነቃነቅ ላይ ሳለ ነበር አንድ አደገኛ ባብ ከዛፉ ላይ ወርዶ ሰውየውን በመንደፍ ህይወቱን የነጠቀው ሲሆን፣ በስተመጨረሻም በየአመቱ ቅኝት በሚያደርጉት የብራዚል ወታደሮች አማካኝነት በመርከብ ውስጥ ሞቶ ተገኝቷል። ምንም እንኳ የአገሪቱ መንግስት ማንም ሰው ወደ ደሴቱ እንዳይመጣ ያገደ ቢሆንም አንዳንድ ሰዎች ከደሴቲቱ የሚያገኙት ጥቅም የትየሌሌ ነውና እግራቸውንም መርከባቸውንም ወደ ደሴቲቱ ከማድረግ አልቦዘኑም። ለዚህም ዋነኛ ምክንያታቸው ታዲያ ራሳቸው እባቦቹ ሲሆኑ፣ በህገወጥ መንገድ ወደዚህ ደሴት በመምጣት አንዳንድ በዚህ ደሴት ብቻ የሚገኙ እባቦችን በመስረቅ ይሄዳሉ። በተለይም ጎልደን ላንስ ሄድ ቫይፐርስ የተሰኘው እባብ ከ10 እስከ 30 ሺህ የአሜሪካ ዶላር የሚሸጥ በመሆኑ በርካታ ብራዚላውያን ህይወታቸውን አደጋ ላይ ጥለውም ቢሆን እነዚህን እባቦች በህገወጥ መንገድ በመሸጥ ለመበልጸግ ሙከራ ሲያደርጉ ማየት የተለመደ ነው። ታዲያ እርሶ ቢሆኑ ምን ያደርጋሉ? ሁለተኛ፣ የአሻንጉሊቶች ደሴት። ይህ በሜክሲኮ የሚገኝና የተለያዩ የሜክሲኮን ካናሎችን የውሃ አካላት የሚያገናኝ ሲሆን ከጥንት ጀምሮ በተደጋጋሚ የሚነገር አፈታሪክ ያለው ደሴት ነው። ይህም አፈታሪክ አንድ ሰው በደሴቱ ላይ ሳለ በአሳዛኝ ሁኔታ በውሃ ውስጥ አንዲት ሕፃን ሞታ ያገኛል። ታዲያ በሰዓቱም ከሕፃኗ ጋር አብሮ ያገኙ አሻንጉሊት ለእሷ መታሰቢያ ይሆናል በማለት አንድ ዛፍ ላይ ያንጠለጥለዋል። ነገር ግን ይህንን በማድረጉ የሕፃኗ መንፈስ ያረፈ መስሎ ስላልተሰማው ወደ ደሴቱ በመጣ ቁጥር አሻንጉሊቶችን በማምጣት ዛፎቹ ላይ ማንጠልጠል የውል ጊዜ ተግባሩ የሆነ ሲሆን፣ ይህም ስፍራ በዚህ ምክንያት የአሻንጉሊቶች ደሴት የሚል ስያሜ እንዲሰጠው ምክንያት ሆኗል። ነገር ግን እነዚህ አሻንጉሊቶች ግማሾቹ በመበስበስ ላይ ያሉ ሲሆኑ፣ የተቀሩት ደግሞ አስፈሪ መንፈስ ይዘዋል የሚል ወሬ የሚናፈስ ሲሆን፣ ቦታውም እጅግ መንፈስን የሚረብሽ አይነትና እጅግ ሚስጥራዊ ደሴት ነው። ሶስተኛ፣ ፓልሚራ አቶል። ፓልሚራ ደሴት በመባል የሚታወቀው ይህ እጅግ ውብ ባለ ቀለበት ቅርጽ ያለው ደሴት በአሜሪካን ሳሞዋና ሁዋይ ግዛቶች መካከል የሚገኝ ሲሆን፣ ይህ ስፍራ ታዲያ ለበርካታ ጊዜያት ወደ ደሴቱ የሚሄዱ መርከቦችን ደብዛ መጥፋት ተከትሎ አስፈሪና ሚስጥራዊ ያደረገው ሲሆን፣ ታዲያ በስፍራው ሄደው በህይወት የተመለሱ ሰዎችም ስለ ደሴቱ የተለያዩ አይተናል ያሉትን አፈ ታሪኮች ሲናገሩ የተደመጠ ሲሆን፣ ካዩዋቸው ነገሮች መካከልም መንፈስ ተጓዥ ብርሃኖችና የባህር ላይ አስፈሪ ጭራቆች ይገኙበታል። ደሴቱ በርካታ የሰው ስጋ የለመዱ ሻርኮች መኖሪያ መሆኑም ሀገር ያወቀው ፀሐይ ሞቀ ጉዳይ ሲሆን፣ ከዚህም በተጨማሪ የጥንታውያኖቹ ኢንካዎች ወርቅና ሀብት በዚህ ደሴት ላይ ተቀብሮ እንደሚገኝ ከጥንት ጀምሮ የሚነገር አፈ ታሪክም አለ። አራተኛ፣ ፍሎቲንግ አይ ደሴት ወይም ተንሳፋፊው አይን ደሴት። ይህ ሰሜናዊ አርጀንቲና ላይ የሚገኘው ደሴት ለመጀመሪያ ጊዜ የተገኘው እንደ አውሮፓውያን አቆጣጠር በ2016 ዓ.ም ሰርጂዮ ኒዮስፒለም በተሰኘ ፊልም ሰሪ ሲሆን፣ አዲስ ሊሰራ ላሰበው ፊልም የሚሆን ለየት ያለ ስፍራ በመፈለግ ላይ ሳለ በድንገት ይህንን ለየት ያለ ደሴት ያገኛል። ደሴቱ የአይን የሚመስል ቅርጽን የያዘና በዙሪያው ባለው ውቅያኖስ ላይ የሚንሳፈፍ ሲሆን፣ ሰርጂዮ ቦታውን ለማጥናት ከስራ ባልደረቦቹ ጋር በመሆን ቀድሞ ወደ ስፍራው ሲመጣ ግን እንግዳ የሆነ ነገር ተመለከተ። ይህም ደሴቱ በራሱ የተሽከረከረ በሚመስል መልኩ የሚንቀሳቀስ ሲሆን፣ በዙሪያው ያለው ውሃም እጅግ ቀዝቃዛና ንጹህ ነው። በተጨማሪም ለየት ባለ መልኩ ውሃው ከመሬት በላይ የጠነከረ ነበር። ሰርጂዮም ይህን ከተመለከተ በኋላ ፊልም የመስራት ሀሳቡን ትቶ ስፍራውን በተመለከተ ብዙዎችን ያነጋገረ ዶክመንተሪ ፊልሞችን ለመስራት ችሏል። በርካታ ተመራማሪዎችም ይህ ሚስጥራዊ ደሴት ምናልባትም የኤሊያኖች መኖሪያ ሳይሆን እንደማይቀር ይገምታሉ። አምስተኛ፣ ፖ ቬግሊያ ደሴት።
ቪነስ ጣሊያን ውስጥ የሚገኙ ይደሴት በ14ኛው ክፍለ ዘመን በተነሳው የቡቦኒክ ወረርሽኝ ምክንያት በበሽታው የተያዙ ሰዎችን ወደዚህ ደሴት በመላክ ቀሪ ዘመናቸውን ከሰው ተገልለው እንዲኖሩ ያደርጓቸው የነበረ ሲሆን በሰዓቱ ይህ ነው የማይባል ቁጥር ያለው ሰው በዚች ደሴት ላይ ህይወቱን አጥቷል። ይህም ቦታውን አሁን ድረስ እጅግ አስፈሪ ያደረገው ሲሆን እንደ አውሮፓውያን አቆጣጠር በ1920 ዓመተ ምህረት ደግሞ ማሻሻያ ተደርጎለት የአእምሮ ህሙማን የሚቆዩበት የህክምና ማዕከል እንዲገነባበት የተደረገ ቢሆንም ይህ ግን ስፍራውን ይበልጥ አስፈሪና አደገኛ እንዲሆን ነበር ያደረገው። ምክንያቱ ደግሞ የአእምሮ ህሙማኑ በቦታው ይፈጽሙት የነበረ የጭካኔ ተግባርና ታካሚዎች በተንከባካቢዎቻቸው አማካኝነት የሚደርስባቸውን ስቃይ እየተባባሰ በመምጣቱ ሲሆን፣ ታዲያ ከዚህ ሁሉ በኋላ ስፍራው የሙት መንፈስ ይኖርበታል ተብሎ ስለታመነ የጣሊያን መንግስት ማንም ሰው ወደ ስፍራው እንዳይሄድ እገዳ አድርጎበታል። ሆኖም ግን አንዳንድ ሰዎች በድብቅ ወደ ደሴቱ በመሄድ ስፍራውን በድብቅ ሲጎበኙ ይስተዋላል። ስድስተኛ፣ ሰኮትራ ደሴት። ይህ በህንድ ውቅያኖስ አቅራቢያ ሶማሊያ ጠረፍ ላይ የሚገኝ ደሴት ሲሆን በተለምዶ ምድር ላይ የሚገኝ ኤደን ገነት በመባል ይታወቃል። ለዚህ ስያሜ ምክንያት ሆኖ መጠቀስ የሚችለው በስፍራው የሚገኙት እጽዋት በሌላ የዓለማችን ክፍል የማይገኙና በአይነታቸውም እጅግ ለየት ያሉ በመሆናቸው ሲሆን ድራገን ብለድ ትሪ የተሰኙ ቅርጻቸው የዣንጥላ አይነት የሚመስሉ ዛፎች ያሉበት ሲሆን ከዚህም በተጨማሪ ቅርጻቸው እጅግ የሚያስገርምና ለየት ያሉ እጽዋት መገኛ ነው። ከዚህ በተጨማሪም በሰኮትራ ብቻ የሚገኙ ሶስት የወፍ ዝርያዎች አሉ ሲሆን እነዚህም የሰኮትራ ሰንበርድ፣ ሰኮትራ ግሮስፒክ እና ሰኮትራ ስታርሊንግ የሚሰኙ የአዋፍ ዝርያዎች ናቸው። በስፍራው ከትላትሎችና ነፍሳት በቀር ምንም አይነት እንስሳ የማይኖርበት ሲሆን የሰው ልጅም ቢሆን በስፍራው ይኖር የነበረው በጥንት ዘመን ነበር። ታዲያ ከዛን ጊዜ አንስቶ ስፍራው በሰው ልጆችም ሆነ በእንስሳት ለመኖሪያነት አለመመረጡ እስካሁንም ድረስ እንቆቅልሽ የሆነ ጉዳይ ነው። ሰባተኛ፣ ዲያጎ ጋርሲያ ደሴት። በህንድ ውቅያኖስ እምብርት ላይ የሚገኘው ይህ ሚስጥራዊ ደሴት አሁንም ድረስ የዓለማችን ቁልፍና ሚስጥራዊ የጦር ደሴት ሲሆን ለመጀመሪያ ጊዜ በሰዎች የተያዘው እንደ አውሮፓውያን አቆጣጠር በ1793 ዓ.ም የፈረንሳይ ቀኝ ገዢዎች በመቶች የሚቆጠሩ ቀኝ ተገዢዎችን ወደ ደሴቱ በማጋዝ የተለያዩ የእርሻ ስራዎችን ማሰራት በጀመሩበት ወቅት ሲሆን ብዙም ሳይቆይ በናፖሊዮኑ ጦርነት ደሴቱ በእንግሊዝ ቁጥጥር ስር ይውላል። የቀኝ ግዛት ስርዓት ከተወገደ በኋላም ነፃ የወጡት ባሪያዎች በደሴቱ የራሳቸውን መኖሪያ በመመስረትና በመኖር ላይ ሳሉ እንደ አውሮፓውያን አቆጣጠር በ1971 ዓ.ም በአሜሪካ አማካኝነት ከስፍራው በግድ እንዲለቁ የተገደዱ ሲሆን በምትኩም ከእንግሊዝ ጋር በተደረገው ስምምነት መሰረት አሜሪካ የባህር ጦሯን በደሴቱ ሙሉ ለሙሉ በማስፈር አሁንም ድረስ በቁጥጥሯ ውስጥ ሲሆን ማንኛውም አካል ወደዚህ ደሴት መሄድ አይችልም። ስምንተኛ፣ ቮልካን ደሴት። ይህ በፊሊፒንስ የሚገኝ ደሴት ለየት ባለ ተፈጥሮ የሚታወቅ ሲሆን በውስጡ በእሳተ ገሞራ አማካኝነት የተፈጠረ ሐይቅ የሚገኝ ሲሆን ሐይቁ እምብርት ላይ ደግሞ ቮልካን ደሴት የተሰኘ ሌላ አነስ ያለ የመሬት አካል ይገኛል። የቮልካን ደሴት ሌላው ለየት የሚያደርገው ደግሞ በፓስፊክ ውቅያኖስ ላይ ከሚገኙ ደሴቶች መካከል እንደ አውሮፓውያን አቆጣጠር ከ1991 ዓ.ም ጀምሮ አሁንም ድረስ ያልጠፋ እሳተ ገሞራ የሚገኝበት ብቸኛው ደሴት መሆኑ ነው። ዘጠነኛ፣ በርሜሃ ደሴት። ይህ በዓለም ካርታዎች ላይ በፔኒንሱላ የሜክሲኮ የግዛት ድንበር ተደርጎ የሚቆጠር ደሴት ቢሆንም በአካል ሄደው ለማየት ሲሞክሩ ግን ደሴቱ ሙሉ ለሙሉ አይገኝም። ለዚህም እንደ ማብራሪያነት የተጠቀሰው ጉዳይ ደሴቱ ቀስ በቀስ ከ1840ዎቹ ጀምሮ በዙሪያው ባለው ውቅያኖስ እየተዋጠ ሄዶ ጠፍቷል ተብሎ ቢነገርም፣ በሌላ በኩል ግን ስፍራው በነዳጅ ዘይት ሀብቱ የታወቀ በመሆኑ በሜክሲኮና አሜሪካ መካከል ፖለቲካ አጀንዳ ስለነበር ምናልባትም በአሜሪካ መንግስት አማካኝነት ሆን ተብሎ እንዲጠፋ የተደረገ ነው ተብሎም ይገመታል። አንዳንድ ተመራማሪዎች እንደሚሉት ደግሞ ስፍራው ሆን ተብሎ ከካርታዎች እንዲጠፋ የተደረገና ሚስጥራዊ ተግባሮች የሚከወኑበት ነው ሲሉ ይናገራሉ። አስረኛ፣ ኢስተር ደሴት። በዓለም አቀፍ ደረጃ እጅግ ታዋቂ የሆነው ኢስተር ደሴት አሁንም ድረስ በርካታ ቱሪስቶችን፣ አንትሮፖሎጂስቶችንና አርኪኦሎጂስቶችን ትኩረት የሳበ ለየት ያለ ስፍራ ሲሆን ራፓኑዊ በተሰኙ ጥንታዊ የስፍራው ነዋሪዎች የተቀረጹ እጅግ አስደናቂና ሚስጥራዊ ቅርጻቅርጾች መገኛም ጭምር ነው። እነዚህ ቅርጻቅርጾች ሞዋይ በተሰኘ ሚስጥራዊ የአሰራር ጥበብ የተሰሩ ሲሆን ታዲያ ይህንን ሚስጥራዊ ጥበብም ለማወቅ ሳይንቲስቶች ተመራምረው በጥቂቱም ቢሆን የደረሱበት ሲሆን ጥያቄ የሆነባቸው ነገር ግን እንዴት እነዚህ ቅርጾች የተሰሩባቸውን ከባባድ ድንጋዮች ከቦታ ቦታ አዘዋወሯቸው የሚለው ነው። ይህ ቺሊ ውስጥ የሚገኘው ደሴት ታዲያ ራፓኑዊ የተባሉ ቀደምት ነዋሪዎች ይኖሩበት የነበረና በእነሱ ጥበብ የተሰራ ቅርጽ ነው። እናም ውድ ቤተሰቦች፣ እናንተስ የትኛው ይበልጥ አግራሞትን ጫረባቸው? እስኪ ሐሳብ አስተያየታችሁን አካፍሉን።
አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩ።